سلام تنا استرلين يه يا زمن ميديا يوتيوب قناهلا تشنو لقناهلا تشنا ديسكونو سبسكرايب بمادرك بيت سبيونو بيوته كلهم نجار بتشلل مسات نجاروش بتبلاشو جزي أبرات تبلاش يتشللمو منقاتو يراكو مقربو يكرب بمجمع راجن راسن وددو راسن تقبلو كلهم من دم التوتو أسمنو يشجر سايحون يمفتي سون والجزي لمفتي وشجر سايحون لشجرو مفتي مفلق تلقت أبمنو شجر يبلت أشجر يميونو لشجر مفتي دليلو أمنة تسفى سكورت بتشانو ودي زمن ميديا تكاتاتي وجه زاري زاني قربنو راسن مون انديت اندمي تشان أبرن نار بمجمع راجن لشان على تشانا ديسكونو سبسكرايب بمادرق يزمن ميديا بيت سبيونو ملكم كويتا بمجمع ريا سلاي مروات تشانا السرا تنش النملكت ياي مرو بالميو تشان دمي قلتوت أمرو ولات كفلو تشالوت نكو ياي مرو كفلنا دبك ياي مرو كفل نكو ياي مرو كفلات تشان كان باري عالم بميسات أو مرجا ماغنازب ترون كمتفو مليتنا ممرت يشلال ለምሳሌ ጓደኞቻችንን እንመርጣለን የምንመገበው ምግብ የምናነበው መጻፍ እንመርጣለን በተቃራኒው እኛ بنመርጥም ባንመርጥም بنፈልግም ባንፈልግም ሰውነታችን ውስጥ በሚካሄዱ ተግባራት ልክ እንደ ልብ ምት የምግብ መፈጨት ስርዓት ያተነፋፈስ የደም ዝውውር ተግባራት ከኛ ቁጥጥር ውጪ በሆነ መልክ በድብቁ ያይምሮ ክፍላችን የሚካናወኑ ናቸው ልብ በሉ ንቁ ያይምሮአችን እምነቱን ከነባራ ህይወት ይቀርጻል ንቁ አይምሮአችን ያመነውን ነገር ድብቁ ያይምሮ ክፍላችን ትክክል ወይም ስተት ጥሩ ወይም መጥፎ በማለት አያጣራ ሌላው በመከራና በፈተና ጊዜ ጽኑ ታጋሽው በዚህ ምድር ላይ ሰዎችኑ ሌለወጥ ወርቃማ ውጤቶች ከጽናትና ከትግስት ወንዝ የፈለቁ ናቸው ህይወት ባሳር በጣር ስትፈተን ፍጻሜ የሚያምር ይሆናል የትግስ ፍሬው አጣፋጭ ነው አለመታገስ መቸኮል ሁልጊዜ ስተት ምንጭ ነው ከጥረቶ በበለጠ መታገሶ ለውጤታማነት ያበቃውታል ህልሞ ኡን የሚሆነው ትግስትን የህይወት ትልግብ ሲያደርጉ ብቻ ነው ራስዎን ከራስዎ ጋር ብቻ አነጻጽሩ ማንንም ሰው ለመምሰል ከመሞከር ክፉ መምራስዎን ይጠብቁ በህይወቱ ትልቁ ቁም ነገር ከሌሎች ፊት መቅደም ሳይሆን ከራስዎ ፊት መቅደም ነውና ሁልጊዜ የራስዎ ክብረ ወሰን ለመስበር የትናንትና ጸጸቶን በዛሬው አሴት ለመተካት ራስዎን ከራስዎ ጋር ብቻ አነጻጽሩ ራስዎን ከሌሎች ጋር የሚያነጻጽሩ ከሆነ ትርፉ በቅናትን በመቀኝነት በሽታ መያዝ ብቻ ነው የራስዎ ዓለም ያለችው በራስዎ ውስጥ ብቻ ናት ሁሉም የሚኖርበት ዓለም በራስዎ ውስጥ ዓለም ነውና ልብ ይበሉ የነገ ተስፋ የተመሰረተው ብዙ ነገሮች ላይ ቢሆንም በአብዛኛው ግን በራስዎ ላይ ነው ትልቁ ሀብት ያለውም በባንክ ውስጥ ሳይሆን በራስዎ ልብ ውስጥ እንደሆነ ይረዱ በፍጹም ራስዎን አይጣሉ ራስዎን ተቀበለው ይኖሩ ጥሩ ውበት የለኝም በጣም አጭር ሰው ነኝ ምርጥ አይደለሁኝ የተወለድኩበት ከዳቤት ሰብ ነው እንግዲህ ነኝ እኔ አንዲያ ነኝ የሚሉ ራስን ያለ መቀበል ራስን ይመጣል ድክመቶች ለሽንፈት በር ይከፍታል ይህ የራስን ሰላምና ደስታ ለማጣት ትልቅ ምክንያት ነው በራሱ ደስተኛ ያልሆነ ሰው ምንም ስኬታማ ቢሆን መቼም ቢሆን ደስተኛ አይደለም ሶክራተስ ከለታት ባንዱ ቀን ተማሪዎቹ አዋቂ የተማረም የሚባለው ምን አይነት ባህሪ ያለው ሰው ነው በማለት ጠየቁት ሶክራተስም የተማረና ዋቂ የሆነ ሰው እነዚህን ጥበቦች አካቶ ያዘ ሰው ነው ሁኔታዎችን መቆጣጠር የሚችል ሰው ሲሆን ነገሮችንና ድርጊቶችን በሰባይነት ይመለከታል ከዚያም በላይ ችግሮችን በጥበብ መፍታት የሚችል ሰው ነው በሁሉም ደረጃ ላይ ያሉ ሰዎችን በተለይም የተናቁ የተገፉ የተገለሉ ጭምር ክብር የሚሰጥ ሲሆን ከሰዎች ጋር መስማማትና መግባባት ከማይችሉት ጋር መግባባት የሚችል ነው ደስታውና ስሜቱን መቆጣጠር የሚችል በመሆኑ በስኬቱ በውጤታማነቱ ማይታበይ በውድቀቱ ጊዜ አንገቱ ማይደፋ በእውነትም እርሱ አዋቂ ነው በማለት መለሰላቸው ትልቁ ጀግና ጥላቶቹን ካሸነፈ በላይ የራሱን ፍላጎቶች ያሸነፈ ነው ወደ ተሻለ ነገር የሚሸጋገረው በመጀመሪያ ራስን ተቀበለው ራስን ውደደው ማንንም ሰው ከመጠብቅ በላይ ለራስ ትልቅ ቦታ ሰጥ ራስን መግዛት ሲጀምር ስተት እያነሰ ጥንካሬ ደግሞ እየጨመረ እንደሚሄድ አስተውል እነተኛ ገዳይ በሩቅ ምስራቅ የቆየ አረቦች ተረት እንዲላል ከለታት ባንዱ ቀን ጎሲ ቀድ ከባድ ወረርሽን በፍጥነት ወደ ከተማው ለመግባት እየከነፈ ነበር በተመሳሳይ መንገድ በጉዞ ላይ ካሉ ነጋዴዎች ጋር ተገናኘ የነጋዴዎቹ መሪ ወደ ከተማው በፍጥነት መከንፈው ለምንድን ነው በማለት ጠየቀው የ5000 ሰዎች ህይወትን ለመውሰድ አለ ወረርሽኝ በሚያስፈራ ድምጽ የነጋዴዎቹ መሪ
بزيو بتشاي بقى يلي راسي هو تعتقدر قالوا ورشني بنقادو تشمر ياسب تسمم جزي ما نبرو يتتادف غزون قتل በከተማ ውስጥ የሚገልለውን ገሉ ከወጣ በኋላ በጉዞ ላይ ሳለ ቀርሞ ካገኛቸው ተጓዥ የነጋዶሽ መሪ ጋር ተገናኘ። የነጋዶሽ መሪ ወረርሽኝን አታልልከን ዋሽተናል። የ5000 ሰዎች ህይወት ከመውሰድ ይልቅ የ10000 ሰዎች ህይወትን ገላል አለ በሚያሳዝን ድምጽ። ወረርሽኙ እኔ የገደልኩት 5000 ብቻ ነው፣ ሌላው ተጨማሪ 5000 የሞተው በጭንቀት ነበር በማለት መለሰ። ጭንቀት እነተኛ ገዳይ ነው። አንዳንድ ጊዜ ሰዎች በሥራ ብዛት ሞትኩኝ ሲሉ ይገርመኛል። ሥራ መቼም ሰውን ገሎ ያቀም፣ ጭንቀት ግን ያደርጓል። ጭንቀት እነተኛ ገዳይ ነው። ጭንቀት ራይን አስተሳሰብን ትግስትን የሚገድል በሽታ ነው። ጭንቀት አመለካከትን ባዶ ያደርጋል። ንዴትን መደናገርን ይፈጥራል። ጉልበታችንን ያደክማል። ብዙ ሰዎች ከሥራቸው ይልቅ ለጭንቀት ይጨነቃሉ። የጆንዮው ሚስጥር በግብጽ ውስጥ በጣም የሚጨነቃ እንደመነኩሴ ይኖር ነበር። አንድ ቀን ጆንዮውን ተሸክሞ ሲሄድ የእግዚአብሔር መልአክ በመንገድ ያገኘውና ተሸክመ የምትሄደው ምንድነው የሚል ጥያቄ ያቀረበለት። መነኩሴውም ጭንቀቴን በማለት መለሰ። መልአኩም አንድ ጊዜ ውስጡን ልታሳየን ትችላለህ በማለት ጠየቀው። መነኩሴውም በፍቃደኝነት ጆንዮውን በከፈተ ጊዜ ጆንዮው ባዶ ነበር። መነኩሴውም በመገረም እንዲያለ እስከዛሬ ድረስ ታላላቅ ሁለት ጭንቀቶችን ተሸክሞ ይጓዝ ነበር። የመጀመሪያው ትናንትና ወይም ያለፈ ነገር ሲሆን ማለፉን ልብ ብዬ የተመለከትኩት አሁን ነው። ሁለተኛው ደግሞ ነገር እስካሁን የምጨነቀው ባለፈ ባልደረስኩበት ነገር ነው በማለት በቁጭ ተናገረ። መልአኩም ጆንዮውን መሸከም ከድካምና ከሸክም በስተቀር ምንም ጥቅም እንደሌለው በነገረው ጊዜ መነኩሴው ጆንዮውን ጥሎ ያለ ጭንቀት ያለ ሀዘን በደስታ ጉዞውን ቀጠለ። ስለ ትናንትና የምንጨነቅ ከሆነ ዛሬ ነገ ትሆንብናለች። ስላለፈው ነገር መጨነቅ በህይወታችን ላይ የሚመጣው ለውጥ የለም። አንዴ ሆኗል፣ ትናንትና ሞቷል። የሞተ ነገር እንደገና ለማንሳት መጣር ጊዜና ጉልበት ማባከን ነው። አበው የፈሰሰ ውሃ አይታፈስም ይላሉ። አንድ አባት አንድ ጊዜ ደስተኛ ስለሆነ ህይወታቸው ምስጢሩ ምን እንደሆነ በተጠየቁ ጊዜ እንዲህ ብለዋል። በሳምንት ውስጥ ስለ ነገሩ የማልጨነቅበት ሁለት ቀናት አሉ። ሁለቱም ቀናት ከፍርሃት ከጭንቀት ነፃ መሆንባቸው ናቸው። የመጀመሪያው ያለፈው ሲሆን እርሱ ላይመለስ ሄዷል። ሁለተኛው የወደፊቱ ሲሆን እርሱም ህልም ነው ብለዋል። በትናንት ጸጸትና በነገ ህልም መካከል ዛሬ አለች። ይቺ ውድ እንቁ በደንብ እንጠብቃት። የዛሬን በዚያ በቃ። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ የዘመን ሚዲያ ቤተሰብ ይሁኑ።